ሰላም ጋይስ እንዴት ናችሁ? እንግዲህ ዛሬ ደግሞ ተመልሰናል። አውቃለሁ ጠፍቼባችኋለሁ። እንግዲህ ኮንሲስተንትሊ ፖስት ለማድረግ እሞክራለሁ። ዛሬ ስለ ኦርደር ብሎክ ነው የምናየው። ብዙ ነገሮችን በዚህ ቪዲዮ ትማራላችሁ። ሜክ ሾር ሙሉ ቪዲዮ ማየታችሁን አትርሱ። ምክንያቱም በመሀል ራሱ የምናገራቸው የወደፊቱ የሚናገሩ ነገሮች ስላሉ ማለት ነው። እኔ ሳወራ በደንብ ስሙኝ። አንዳንድ ነገሮችን በመሀልም ላወራ እችላለሁ። ለዚህ ኮንሰንትሬት አድርጋችሁ ስሙኝ። ዛሬ ስለ ኦርደር ብሎክ ነው የምናወራው። እንደውም በሰበቡ ለምን አንድ ቃል አልገባላችሁም? ይሄ ቪዲዮ 150 ላይ ከገባ እኔ አንድ ሰዓት ቪዲዮ ሰርቼ ለእናንተ ፉል ስትራቴጂ ሰጣችኋለሁ። ፉል ስትራቴጂ ኤቭሪቲንግ ይወጣለት ከነ ኤጁ ሳይሆን ጀስት ከነ ትሬዲንግ ፕላኑ አውጥቼ ሰጣችኋለሁ። የምትለማመዱበትን ሪል ብር ትሬድ የምታደርጉበት እሱ ሌላ ታሪክ ነው። መጀመሪያ ዴሞ ላይ ገብታችሁ በደንብ ፕራክቲስ ማድረግ አለባችሁ። ግን ይሄ ቪዲዮ 150 ላይ ካገኘ አረገዋለሁ። ኤቭሪባዲ አሁን አንድ ላይክ ቢያደረግ ዩዥዋሊ የዚህ ቪዲዮ 300 ቪው ይኖረዋል እና አትሊስት 300 ላይክ ይኖራል። ግን እያንዳንዳችሁ ላይክ ብታደርጉ ገብቷችኋል። ብቻ ዛሬ ስለ ኦርደር ብሎክ ነው የምናየው። አንደኛ ኦርደር ብሎክን ለምን ነው የምንጠቀመው ከሚለው ልጀምርላቸው። ኦርደር ብሎክን የምንጠቀመው ፎር ኢንትሪ ሪዝን ነው። ለምሳሌ አሁን ሜቢ ከዚህ በፊት እንደዚያች አይነት ነገር የምትመስል ቦክስ ውስጥ ይመጡና ምናምን በቃ እንደዚህ አድርገው እንደዚህ ነገር አይታችሁ አታውቁም? የሆነች ዞን ነገር ስለው እሱ እንኳን በብዙ ነገር ሊሆን ይችላል። ግን ለምሳሌ አሁን እዚህ ጋር ኦርደር ብሎክ ኖሮ ለምሳሌ ማለት ነው አሁን ለምሳሌ ማርኬት እዚህ ጋር ወርዷል እና ኦርደር ብሎካችን ነው። ምንድነው ኦርደር ብሎክ? ገና እነግራችኋለሁ። ወረደ እንበል። ከዛ ቢመለስ ዊር ኤክስፔክቲንግ ኢት እንደዚህ እንዲወርድ ማለት ነው። ገባቻ? የኦርደር ብሎክ ጥቅም ለኢንትሪ ሪዝን ነው የምንጠቀመው። አንደኛ ምንድነው ኦርደር ብሎክ? ኦርደር ብሎክን ዲፋይን ስናደረግ ዘ ላስት ፖይንት ኦፍ ታይም ኢንስቲቱሽናል መኒ የገባበት ቦታ ነው። ያቺ ስፔሲፊክ ቦታ ናት። ስፔሲፊክ ፖይንት ላስት ታይም ኢንስቲቱሽናል መኒ የገባበት ቦታ ያቺን ኦርደር ብሎክ እንላታለን። ኦርደር ብሎክ አይደንቲፋይ የምናደርግበት ቦታዎች አሉ እና የኦርደር ብሎክ ቴክኒክሊ በየቦታው ሊገኝ ይችላል። ገባቸው? ኤቭሪዌር ልታገኙ ትችላላችሁ። ለምሳሌ ባይዘዌ ኦንላይን ደግሞ ብዙ አይነት ዲፊኒሽኖች ነው የሰጡት። እኔ አሁን ምንድነው ማድረግላችሁ የተማርኳቸውን ሁሉ አንዳንድ ነገር በጣም ጠቃሚ ነው ብዬ እና ስለማመድ ራሴም ትሬድ ሳደርገው የጠቀመኝም ሚክስ አድርጌ ነው የምነግራችሁ። ገብቷቸዋል። ሃይ ፕሮባቢሊቲ ጀስት ኦርደር ብሎክ ላይ ፕሮባቢሊቲ የምንለው ነገር አለ። ኤቭሪቲንግ ታውቁታላችሁ። ትሬዲንግ ፕሮባቢሊቲ ነው። ለምሳሌ አሁን እዚህ ጋር ኦርደር ብሎክ ልታገኙ ትችላላችሁ፣ እዚህ ጋር ኦርደር ብሎክ ልታገኙ ትችላላችሁ። እንደነገርኳችሁ ለምሳሌ እንደዚህ ዞን አድርጋችሁ አውጥታችሁ ፈር ኢንትሪ ሪዝን ነው የምንጠቀመው ብያችኋለሁ አይደል? ለምሳሌ እንደዚህ ዞን አውጥታችሁ ምን ሊፈጠርባችሁ ይችላል? ለምሳሌ አሁን እዚህ ጋር ስቶፕ ዳውት ልትሆኑ ትችላላችሁ። ገባችሁ? እዚህ ጋር ስቶፕ ዳውት ነው የምትሆኑት። እዚህ ጋር እንግዲህ ማርኬት ወደ ላይ ነው ሄደው ስቶፕ ዳውት። ግን ይሄኛው ላይ እናንተ ይሄን ተስፋ ቆርጣችሁ ቫሊድ ሆኖ ማርኬት እናንተ ሄዳል ወደምትሉት ቦታ ሄዷል። ኦርደር ብሎክን ስንጠቀም ከጀርባው ብዙ ነገሮችን እናያለን። ለምሳሌ ባየስ ኤቭሪቲንግ ብዙ ነገሮችን ሃየር ታይም ፍሬም ላይ ጨርሰን ነው ይሄ ኦርደር ፍሎ። ለምሳሌ ከዚህ በፊት እንደነገርኳችሁ ባየስ ይቀድማል። ሴታፕ ቀላል ነው። ሴታፕ ማግኘት ባይዘዌ በጣም ቀላል ነው። ሴታፑ ግን ሃይ ፕሮባቢሊቲ የሚያደርገው ብዙ ነገሮች አሉ። ለምሳሌ ከምንም በፊት ማርኬት ወዴት ነው መሄድ የሚፈልገው ብላችሁ ነው ማሰብ ያለባችሁ። ገባችኋ? ለምሳሌ እዚህ ጋር እንደዚህ እንደምታዩት ወርዷል አይደል? ግን ምንድነው መጀመሪያ ያደረገው? ማርኬት እንደዚህ ከመውረዱ በፊት ሊኩዊዲቲ ወሰደ፣ ብር ያስፈልጓል። እንደዚህ መጀመሪያ ምንድነው ያለው? ኮንሶሊዴት ያደርጋል፣ ከዛ ኤክስፓንድ ያደርጋል፣ ሪትሬስ፣ ሪቨርሳል። ኮንሶሊዴት፣ ኤክስፓንድ፣ ሪትሬስ፣ ሪቨርሳል እያልኩ አይደል ያስተማርኳችሁ? እዚህ ጋር ምንድነው ያደረገው? እዚህ ጋር ያለውን ሊኩዊዲቲ ሰበሰበ፣ እዚህ ጋር ስዊፕ አድርገው፣ ከዛ በኋላስ ነው የወረደው። ገባችሁ አይደል? ለምሳሌ አሁን እዚህ ጋር we have this order block አይነት አላቸው ከነስማቸው። እሱንም ገና ማስረዳችሁ ነው የሚሆነው። አሁን this is an order block ቦዲውን ብቻ ኮንሲደር አድርገን
ኦርደር ብሎክ ልንሎች አይ ኖ አንዳንዶቻችሁ ደግሞ how is this an order block ልትሉኝ እንችላላችሁ። ሜቢ ከዚህ በፊት ያወቃችሁ this is high probability order block ገባችሁ አይደል? especially we're in daily even daily ላይ መሆኔንም ረስቻለሁ ግን it's still high probability even 50% ድረስ እንኳን አልሄደም ገባችሁ that's how ሄዷል አልሄደም ገባችሁ so ምንድነው አለን usually በቀላሉ እንድትረዱልኝ ለምሳሌ if there is a big move to the upside or in downside የሆነ ትልቅ movement ካለ ያቺ ለምሳሌ አያችኋታ አሁን ምንድነው የተፈጠረው ማርኬት እዚህ ጋር ኮንሶሊዴት አድርጓል አይደል እንግዲህ ፕሮባቢሊቲ እያወራን ስለሆነ ኦርደር ብሎክ ሃይ ፕሮባቢሊቲ እንዲሆን አንደኛ ኮንሶሊዴሽን ቢኖረው ይመረጣል ምክንያቱም ኮንሶሊዴሽን የነበረበት ኦርደር ብሎክ ሃይ ፕሮባቢሊቲ ነው ብዬ ነው ማስተው ነው ቴክኒካሊ እኔ ቴስት አሳረገው ማለት ነው ሳን እዚህ ጋር ምድር የተፈጠረው ዩዥዋሊ ይሄንን አንዳንድ ሰዎች አይ ቲንክ ቡሊሽ ፍላግ ኦር ሳምቲንግ ነው የሚባለው ቡሊሽ ፍላግ ቴክኒካሊ ስሙን የተሳሳት ወይ መስለኝም እና ቡሊሽ ፍላግ ነው የሚሉት ሶ እዚህ ጋር ምድር እየተፈጠረ ያለው ማርኬት ኢዝ ኮንሶሊዴቲንግ ኮንሶሊዴሽን ላይ ምንድነው ያልኳችሁ ትልልቅ ኢንስቲትዩሽኖች they're trying ለምሳሌ በአንዴ let's say 100 ሚሊዮን ባንዴ መግባት ቢፈልጉ እንደዚህ አይነት ሙቭመንት ሊፈጠር ይችላል እና እነሱ የማይፈልጉት ነገር ሊፈጠር ይችላል ሶ ምንድነው እነሱ የሚያደርጉት በትንንሽ ለምሳሌ 100 ሚሊዮን መግባት እንኳን ቢፈልጉ they don't even have a stop loss ምክንያቱም their institutions በጣም በትልቅ ካፒታል ነው የሚንቀሳቀሱት so ምንድነው የሚያደርጉት for example 10 ሚሊዮን ባይ 10 ሚሊዮን ሴል እያሉ ነው የሚገቡት so የዛን ጊዜ ነው ኮንሶል ለምሳሌ እዚህ ጋር ያያችሁት አይደል ምን እንደተፈጠረ this consolidation so እሱ ነው ኦርደር ብሎክ ምንለው አንድም ማለት ነው ግን ሙሉውን አዘዞን ብንጠቀምበት እንችላለን ግን ሙሉውን ብንቀስ ናዳት ማች ሶ ምሮኛ ምናረጋው ሎወር ታይም ፍሬም ላይ ለምሳሌ አሁን ይሄንን ከሃየር ታይም ፍሬም ዴሊ ላይ ነው ወጥቷል አይደል ሶ ምድሮ ማርኬት ያደረገው ገባ ላይ ድረስ ሄደ ስቲል እዚህ ላይ ቫሊድ ለምሳሌ እንደነገርኳችሁ ሁሉም ኦርደር ብሎክ ቫሊዲቲው ለምሳሌ አሁን እዚህ ጋር እዚህ ድረስ መሄድ ነበረበት ግን አልሄደም ዋይ ይሄኔ ሃየር ታይም ፍሬም ላይ በቃ ኢንስቲትዩሽናል ኦርደር ፍሎ ተወስዶ ነበር ሊኩዊዲቲ ተወስዶ ሊሆን ይችላል ሆኖስ ለምን እንደው ማንፈልገው ማርክ እናርገውና ጀስት ማርኬት መጀመሪያ ወዴት መሄድ እንደሚፈልግ ማወቅ አለባችሁ ያልኳችሁ ለዛ ነው ከኦርደር ፍሎም ከምንም በፊት ባየስ ይቀድማል ያልኳችሁም ለዛ ነው ግን ያቺን ቦታ አጣዋት where is it ያድላችሁን አጣውት እሺ እዚህ ጋር ደግሞ አለ ምንድነው ምን እየተከደ anyways ማርኬት ግን ወደ ታች ነው መሄድ የጀመረው ግን ስቲል ምን ማየት ትችላላችሁ እዚህ ጋር ደግሞ ክሊር የሆነ ኦርደር ብሎክ አለ ስቲል እናንተ ማርኬት ወዴት እንደሚሄድ ቴክኒካሊ ኦርደር ብሎክ ላይ ሙሉን ነው መጣቀስ the last ለምሳሌ for bearish በሆነበት ጊዜ ማርኬት ወደ ታች ይሄዳል ባለን ጊዜ the last selling buying bullish candle before the dump ለምሳሌ ሌላ ማሟላት ያለበት ኦርደር ብሎክ ማርኬት ስትራክቸር shift ወይም break of structure መፍጠር አለበት so break of structure ተፈጥሯል which is እዚህ ጋር አይደል ማርኬት ስትራክቸር shift to the downside ተፈጥሯል አፕሽን ላይ እየሄድን ነበር ወደ ላይ እዚህ ጋር ማርኬት ስትራክቸር to the downside ተፈጥሯል fair value gap ሲኖረው high probability ነው እዚህ ጋር አሁን continuously imbalance ነው አሁን እዚህ ጋር fair value gap አይታየንም let's say 30 ላይ ብንሄድስ ለምሮ ለዚህ ነገር ሪፕሌይ መጠቀም ነው በቃ ምክንያቱም እንደዚህ ሴት where is it ሪፕሌያችንን ለምን አንጠቀም ምን አስፈጋን so አሁን እዚህ ጋር ለምሳሌ 30 ሚኒት ላይ ብንሄድ ክሊር የሆነ ኢምባላንስ ፌር ቫልዩ ጋፕ ያለው so አሁን እዚህ ጋር
the last bullish candle before the down move ግን consolidation ያለው ሲሆን በደንብ ይመከራል። ሶ እዚህ ጋር consolidation እንደምታዩት እንደውም ማርኬት was consolidating ማለት ይቻላል፣ ግን ብዙም ባይሆንም still consolidate እያደረገ ነው። እዚህ ጋር consolidation ከዛ ወጣ፣ ይሄኔ sweep አድርጎ liquidity ወሰደ፣ ከዛ break of structure to the downside ምንድነው fair value gap አለው which makes it high probability የሆነ order block usually ኦርደር ብሎክ ላይ ስና ቦዲ ኦፍ ዘ ካንድል ላይ ፎከስ ብታደረጉ ቆንጆ ነው። ግን ለምሳሌ አሁን እዚህኛው ጋር ዊክ ቢኖር ለምሳሌ ፎር ኤግዛምፕል እንደዚህ ማለት ነው። እኔ ስሞክረው እንግዲህ የተለያዩ አይነት ኦርደር ብሎኮችን ተምር ያለው እያንዳንዱ ለምሳሌ ዲፋይን የሚያደርግበት መንገድ ይላል። ለምሳሌ ፎር ኤግዛምፕል አይሲቲ መጀመሪያ የሰጧቸው the last point in time before institutional money enters the market ብሎ እሱ ነው ዲፋይን ያደረገው። ለምሳሌ ሌሎቹ the bullish candle before the down move ግን ሁሉም ምንድን ነው የሚስማሙት break of structures ICT technically የICT ይለያያል፣ ገና ነግራቸዋለሁ ስለሱ። ግን እኔ ጀስት በፕሮባቢሊቲ ነው የምነግራችሁ ምክንያቱም ስትራቴጂውን ስለማውቀው በደንብ። በፕሮባቢሊቲ ደረጃ አንደኛ ኦርደር ብሎክ ሊኩዊዲቲ ስዊፕ ያደረገ ለምሳሌ አሁን እዚህ ጋር ሊኩዊዲቲ ስዊፕ አድርጓል እንደምታዩት። ሶ ሊኩዊዲቲ እየወሰደ እንደዚህ ማለት ነው። እንግዲህ እየነገርኳችሁ ነው። አንደኛ ሊኩዊዲቲ የወሰደ ሃይ ፕሮባቢሊቲ፣ ምክንያቱም ኦርደር ብሎክን የትም ልታገኙ ትችላል። አሁን እኮ ራሱ ኦርደር ብሎክ ልትሉ ትችላላችሁ። ገባችኋ? the last bullish candle before the down move ማርኬት ስትራክቸር እኮ ፈጥሯል። 15 ሚኒት ላይ ብትሄዱ ይሄን ፌር ቫልዩ ጋፕ እንኳን የምታገኙ አይመስለኝም፣ ግን ሊኖር ይችላል። ገባችኋ? ግን ቫሊድ ነው አይደለም? ምክንያቱም እዚህ ጋር መጥቶ ብሬክ አውት አድርጓል። እናንተ ስቶፓት ነው ቫሊድ የሆነውን ኦርደር ብሎክ ማግኘት አለባቸው። ይህን ስታደርጉ ከማርኬት ስትራክቸር ጋር ነው የምትሄዱት። ማርኬት ስትራክቸራችሁን አጣታ። ለምሳሌ እዚህ ጋር አንድ ኦርደር ይሄን እንግዲህ ዴይሊ ላይ ያወጣሁት ኦርደር ብሎክ ነው። ኦፍኮርስ እንትን ልናደርገው እንችላለን። ምንድን ነው ምን ነበር የሚባለው ሲገባ እንደዚህ ሚቲጌሽን እንለዋለን። እና ለምሳሌ ከሀየር ታይም ፍሬም ላይ ደግሞ ይዘን የያዝናትን ኦርደር ብሎክ ሎወር ታይም ፍሬም ላይ ሪትሬስ ያደረገን የማጨረሻው ድረስ ልንሄድ እንችላለን። እዚህ ጋር ኦርደር ብሎክ አለ፣ ግን የትኛው ነው ቫሊድ የሚለው ነገር ነው ሁሉንም እንትን የሚለው ማለት ነው። ሶ አሁን ለምሳሌ እዚህ ጋር ምንድን ነው ያልኳችሁ ሃይ ፕሮባቢሊቲ ለመሆን አንድ ኦርደር ብሎክ ሊኩዊዲቲ ስዊፕ ያደረገ ቦስ ኦር ባይ ዘ ዌይ ማርኬት ስትራክቸር ሽፍት ወይም ቦስ ማርኬት ስትራክቸር ሽፍት የምንለው አፕ ትሬንድ ላይ የነበረ ማርኬት ወደ ዳውን ትሬንድ ላይ ሲገባ ማርኬት ስትራክቸር ሽፍት እንለዋለን። ስቲል ቦስም ልትሉች ብሮስ ብሬክ ኦፍ ስትራክቸር ማለት ነው። የግድ ብሬክ ኦፍ ስትራክቸር ወይን ማርኬት ስትራክቸር ሽፍት ሊኖር ይገባል። ወይን ቾክ የምንለው እንደ ማርኬት ስትራክቸር ሽፍት የግድ ሊኖረው ይገባል። ፌር ቫልዩ ጋፕ ቢኖረው ይመከራል። ፎር ፕሮባቢሊቲ ጀስት ሃይ ፕሮባቢሊቲ የምንፈልግ ከሆነ ፌር ቫልዩ ጋፕ አሁን እዚህ ጋር ዊክ ካለው ዊኩን ዊ ዶንት ኮንሲደር ኢት ቦዲ ኦፍ ዘ ካንድል ነው በደንብ ማተር የሚያደርጉ። ዩዥዋሊ ሃይ ፕሮባቢሊቲ የሆነ ኦርደር ብሎክ ከ50% በላይ አይሄድም ሲጀምር ማርኬት ራሱ። ምክንያቱም ታፕ ሊያደርገው ይችላል፣ ሊነካው ይችላል። ግን ዩዥዋሊ በዊክ ደረጃ ብቻ ነው ኢቨን ሊሄድ ራሱ የሚችለው። ክሎዝ ቢያደረግ ለእኔ ያ ፕሮባቢሊቲውን የሌለ ነው የሚቀዘቅዝብኝ። እስቲል ለምሳሌ ሪስክ ኢንትሪ የሚባል ነገር አለ። ለምሳሌ ሪስክ ኢንትሪ የምንለው እዚህ ጋር ኦርደር ብሎክ አለን አይደል? ጀስት እዛ ላይ ስለገባ ጀስት ትሬድ ስናደረግ እዚህ ጋር አሁን ሊሚት ኦርደር ካስቀምጠ ሪስክ ኢንትሪ ነው የምንለው። ግን አሁን 1 ሀወር ላይ ያገኘነውን ኦርደር ብሎክ ደግሞ ወደ ሎወር ታይም ፍሬሞች ሄደን ያቺን ስፔሲፊክ ታይም ፖይንት አግኝተን ትሬድ ስናደረግ የዛን ጊዜ ደግሞ ሞር ፕሮባቢሊቲ ይኖረዋል ማለት ነው። ሶ በፕሮባቢሊቲ ላይ ፕሮባቢሊቲ እየጨመራችሁ ሃይ ኮንፍሉዌንስ ትሬድ ይኖራችኋል ማለት ነው። ሶ ዩዥዋሊ 50% ማወቅ ከፈለጋችሁ ምንድን ነው የምታደርጉት? እዚህ ጋር 50%ቱን ታወጡታላችሁ ልክ እንደዚህ። ሶ አሁን ኢቨን ልጠቀምና ሪፕላያችንን ከማን ጎ ሶ ምድር የተፈጠረው እዚህ ጋር ሪስክ ኢንትሪ ቢሆን የምጠቀመው ምድር ማድረገው እዚህ ጋር ሴል ገባለሁ ማለት ነው። ግን ዲስ ኢዝ በሪስክ ኢንትሪ 50% ሰክሰስፉል ሬት ቢኖረው ነው። ገባቻ ሎወር ታይም ፍሬም ላይ ሞር
ፕላስ ኢዩት 800 ምናምን which is ስቶፕ ሎስ የራሱ በጣም ትልቅ ነው ማለት ነው። ሎወር ታይም ፍሬም ላይ ከሄዳችሁ ግን ሪስክ ቱ ሪዋርድ ሬሾአችሁን ራሱ በከፍተኛ ደረጃ መጨመር ትችላላችሁ ማለት ነው። ሶ ምንድን ያልነው ሃይ ፕሮባቢሊቲ ኦርደር ብሎክ ሊኩዊዲቲ ስዊፕ ያደረጋ ማርኬት ፌር ቫልዩ ጋፕ ያለው ከዛ በኋላ ምን ያለው አትሊስት ከ50% በላይ ክሎዝ ያላረገ እና ከዚህ በፊት ደግሞ ሚቲጌትድ ያልሆነ which means አሁን እዚህ ጋር ይሄ ኦርደር ብሎክ ገባ which means ሚቲጌትድ ሆነ ማለት ነው። ገባችሁ? ኦርደር ብሎክ usually one time use ነው usually በፕሮባቢሊቲ ደረጃ ማለት ነው። ስቲል ያዞን ደግሞ ከፍተኛ ከሆነ ትልቅ ነገር ይሄንን አዘ ለምሳሌ ሃየር ታይም ፍሬም ላይ እዚህ ጋር ሰፕላይ ኦር ዲማንድ ኦር ሰፖርት ኤንድ ሬዚስታንስ ዞናችሁ ሊሆን ይችላል። ለምሳሌ እዛ ላይ ገብቶ ወርዶ እዚህ ጋር ይቺን ኦርደር ብሎክ ራሱ ጠብቃችሁ ሎወር ታይም ፍሬም ላይ ኮንፈርሜሽን ገብታችሁ ስትፈልጉ በጣም ሃይ ፕሮባቢሊቲ የሆነ ትሬድ ነው የምታገኙት ማለት ነው። ሶ ሞሮለስ ይህንን እንዴት እንደምታደርጉት በደንብ አሳያችኋለሁ። ግን አሁን ለምሳሌ ይሄ ጀስት ኖርማል ኦርደር ብሎክ ነው። ሌሎች አይነትም ኦርደር ብሎኮች ስላሉ አሳይ። ኢቨን እዚህ ጋር ምድር ያደረገው ታፕ ብቻ ነው ያደረገው፣ ነካ ወረደ። ዋይ? ምክንያቱም እዚህ ጋር ትልቅ የኢንስቲቱሽናል መኒ ነው ያለው። ገባቸዋል? እዚህ ጋር ከተገባ በኋላ ማርኬት ዳምፕት እንደምታዩት ማለት ነው። ሶ ከዛ በኋላ ማርኬት ዳም ግን ምን ልናደርግ እንችላለን? ለምሳሌ ያችን ስፔሲፊክ ፖይንት ትፈልጓታላችሁ፣ ትወርዳላችሁ ሎወር ታይም ፍሬም ላይ ማለት ነው። ከዛ ሞሮለስ በሎወር ታይም ፍሬም ላይ ሃይ ፕሮባቢሊቲ የነበረውን ኦርደር ብሎክ ለመፈለግ መሞከር ማለት ነው። ሶ ስቲል ሊኩዊዲቲ በደንብ ስዊፕ ያደረገው ዲስ ካንድል በዚህ ካንድል ቦዲ እና ይለያያል። ገና ብዙ ምነግራችሁ ነገሮች አሉት። ግን ለምሳሌ ይሄንን ቦዲ ኮንሲደር ማድረግበት ጊዜዎች አሉ፣ ማላረግበትም ጊዜዎች አሉ። ዲፔንድስ እሱ እንደ ጊዜው እንደ ማርኬት ኮንዲሽኑ ይለያያል። ስቶፕ ሎሳችንን ለምሳሌ እዚህ ጋር ራሱ ብናረግ እዚህ ጋር እንኳን ብንሄድ ቴክኒክሊ ኢቭን በ15 ሚኒት ነው አስቡት። ሎወር ታይም ፍሬም ላይ ሞር ኦር ሌስ ሞር ኮንፍሉዌንስ ልወስድ እችላለሁ። ሌትስ ጎ 5 ሚኒት ላይ 5 ሚኒት ላይ 5 ሚኒት ላይ ምንድን ነው ኦርደር ብሎክ ውስጥ ገባለኝ አይደል? ቴክኒክሊ ብዙም ነገር አይታይም። ጀስት ግን ከሃየር ታይም ፍሬም ጀምራችሁ ታወርዱታላችሁ ነው ፖይንቴ። ሶ ኦርደር ብሎክ ይህንን ይመስል ነበር። ፕሊስ ጥያቄዎች ካላችሁ ኮሜንት ላይ ጻፉልኝ። ያልገባችሁ ነገር ካለ አስረዳችኋለሁ። አሁን ላይ ብዙም ግራ ሊያጋባችሁ ይችላል፣ ግን በደንብ ሳስረዳችሁ ደግሞ እና ኤግዛምፕል ላይ ስንጠቀመው ክሊር እየሆነላችሁ ይሄዳል ብዬ አስባለሁ። መልካም ጊዜ እመኝላችኋለሁ። ቻው